የእንግሊዙ የውጭ ጉዳይ ሚኒስትር ዶሚኒክ ራብ የብሪታንያ ተራድኦ ድርጅት በሰሜን ኢትዮጵያ አካባቢ ያቀረበ ያለውን የሰብአዊ ድጋፍ ጎበኙ። ሚኒስትሩ ጎንደር በመገኘት የብሪታንያ ተራድኦ ድርጅት ለዓለም አቀፉ የምግብ ፕሮግራምና በተመድ የሰብአዊ ድጋፎች ጉዳዮች አስተባባሪ ቢሮ ያደረገውን የ11 ሚሊዮን ፓውንድ የሰብአዊ ድጋፍ ተዘዋውሮ ተመልክቷል። ከምልከታው በኋላ ባስተላለፉት መልእክት እንዳሰመሩበት ሰብአዊ ድጋፉ በተፈለገው ቦታ ተደራሽ እንዲሆን ይሰራል። ዶሚኒክ ራብ በኬንያና ሱዳን ሲያደርጉት የነበረውን ጉብኝት አጠናቀው ወደ ኢትዮጵያ መምጣታቸው ይታወሳል።